جلوبال ميديا نتورك يإثيوبيا ملك سنو ميازي 17 كان 2015 ዓመተ ምህረት ጤና ይስጥልን ክብራን ቤተሰቦቻችን እንደምን ዋላችሁ ከጂኤምኤን ኢትዮጵያ እለታዊ መረጃዎችን ይዘን መተናል አብራችሁን ስላላችሁ ከልብና መሰግናለን አሁን መረጃዎቻችንን ማቅረብ እንጀምራለን በቅድሚያም አበይት ነጥቦቹን እናስደምጣችሁ عبد الفتاح البرهان كمحمد حمدان داغلو غار يميادرغوت وگيا كاسبوت بلاي كباد بوهن باتشاو بزي ساعات ملك تنيو چاچاون ودا وداج هاگرات لاكو برهان ايتوبيان جمرو ودا تلايو هاگرات ياسمار رواتشاو ملك تنيوش دغاف ياسباسبالو تبلوال Türk vatandaşları önce Etiyopya'nın başkenti Addis Ababa'ya gidecek. Türk basudan yemiganyu zegochuan wada Etiyopya yaskabachu mohonun astawekech. የቱርኪያ ውጭ ጉዳይ ሚኒስትር ሜቭሉት ካቮሶግሉ እንዳስታወቁት እስከዛሬ ማክሰኞ ከ1600 በላይ ቱርካውያን ከመላው ሱዳን ወጥተው ኢትዮጵያ ገብተዋል። የግብጽ ዲፕሎማት ሱዳን ካርቱም ውስጥ ተገደሉ። ትላንት ምሽት አልአረቢያ ይፋ ባደረገው መረጃ አንድ የግብጽ ወታደራዊ አታሼ መኪናቸው ውስጥ እንዳሉ በጥይት ተመተው ተገርለዋል። መሐመድ አልጋራዊ ወደ ግብጽ ኤምባሲ ሲመለሱ እንደተገደሉ ካይሮ በይፋ አረጋግጣለች። የአሜሪካ ባለስልጣናት የሩሲያውን የግል ወታደራዊ ኩባንያ ዋግነር በአፍሪካ ያደገ የመጣውን ተጽዕኖ ለመክታት ከፍተኛ አዛዦቹን ለመግደል አስበዋል ሲል ዋሽንግተን ፖስት ዘገበ። አሜሪካ በተጨማሪም በአፍሪካ የዋግነር መኮንኖችን መረጃ ለዩክሬን በመስጠት እንዲገደሉ አስባ ነበር ተብሏል። ለታዊ ተነቀራችንን ከመጀመራችን በፊት ይሄንን የዩቲዩብ ቻናል ሰብስክራይብ ያላደረጋችሁ ለየት ያለ አቀራረብ ይዞ እየመጣ ከመገኘው GMN ኢትዮጵያ ጋር እንድትወዳጁ ሰብስክራይብ የሚለውን አማራጭ እንድትጫኑ በትህትና እንጠይቃችኋለን። ከሀገር ውስጥ እስከ ዓለም አቀፍ ጉዳዮች ፍላጎቶን የሚያሟሉ ዝግጅቶች በቅርቡ መቅረብ ይጀምራሉ። GMN ኢትዮጵያ ነፃና ገለልተኛ መረጃ የምታገኙበት ቤታችሁ ነው። አብራችሁን ቆዩ በድጋሜ። አብዱል ፈታህ አልቡርሃን ከመሐመድ አምዳን ዳግሎ ጋር የሚያደርጉት ውጊያ ካሰቡት በላይ ከባድ በሆነባቸው በዚህ ሰዓት መልእክተኞቻቸውን ወደ ወዳጅ ሀገራት ላኩ። ቡርሃን ኢትዮጵያን ጨምሮ ወደ ተለያዩ ሀገራት ያሰማሯቸው መልእክተኞች ድጋፍ ያሰባስባሉ ተብሏል። የሱዳን ጦር ኃይሎች አዛዥ ሌተናል ጀነራል አብዱል ፈታህ አልቡርሃን ምክትል የውጭ ጉዳይ ሚኒስትራቸውን በልዩ መልእክተኛነት መሾማቸው ተሰምቷል። መደባው ከፈጣን ድጋፍ ሰጪ ኃይሎች ጋር የሚደረገው ውጊያ አይሎ ሰለቀጠለ የዲፕሎማሲውን መንገድ አብሮ ለማስኬድ እንደሆነ የዲፕሎማቲክ ምንጮች ለሱዳን ትሪቡን ገልጸዋል። አብዱል ፈታህ አልቡርሃን ልዩ መልእክተኛና ምክትል የውጭ ጉዳይ ሚኒስትሩ ዳፍላ አልሃጂን ጅዳ ተጉዘው የሳውዲ ባለስልጣናትን በመገናኘት ስራቸውን በይፋ ጀምረዋል። ቡርሃን ሱዳንን ካፍራሾች የመታደግ ዘመቻ ያሉትን ግጭት አስመልክቶ ለዩ መልእክተኛው ለጎረቤት ሀገራትና ለአንዳንድ የአረብ ሀገራት መሪዎች ማብራሪያ ይሰጣሉ ተብሏል። የሱዳን ጦር ካርቱምን ከአማጽያን አጸዳለው ያለበት ዘመቻ አሁን አሁን ቅርጹን እየቀየረ እሱን የማጽዳት ሁኔታ ላይ እየደረሰ ይገኛል። ላብነት ዛሬ የሶስት ቀናት ተኩስ የማቆም ስምምነት ላይ ደርሰናል ያለ ቢሆንም ጦሩ በካርቱም የተለያዩ ስፍራዎች ላይ የፈጣን ድጋፍ ኃይሎችን ለማጥቃት ያደረገው ሙከራ ዋጋ እንዳስከፈለው ተገልጿል።
የሄሜቲ ጦር በካርቱም የከተማ ክፍሎች በርካታ ተዋጊዎችን ያሳመራ የሚገኝ ሲሆን ምንም እንኳን በገለልተኛ አካል ባይረጋገጥም መከላከያን ያስወጣና ወደ አንድ አቅጣጫ እየገፋው እንደሚገኝ የመሐመድ ሐምዳን ዳግሎ ደጋፊ መገናኛ ብዙሃን ዘግበዋል። የሱዳን ጦር ኃይሎች በፈጣን ድጋፍ ሰጪ ኃይሎች የበላይነት እንደተወሰደበትና ከፍተኛ ኪሳራ ማስተናገድ መቀጠሉን እነዚሁ መገናኛ ብዙሃን ያስነበቡ ይገኛል። የሱዳን ጦር ቃል አቀባይ አማጽያን ያሏቸው የሄሜቲ ተዋጊዎች በየመንደሩ ጥቃት ለመፈጸምና ትርምስ ለማስፋፋት የራሳቸውን አውልቀው የፖሊስ ዩኒፎርም መልበስ ጀምረዋል ብለዋል። በዚህም መንገድ በሱዳን ጦር ኃይሎች አባላት ላይ ያልታሰበ ጥቃት እየፈጸሙ እንደሚገኙና ይሄ ስልታቸው ዋጋ እንደሚያስከፍላቸው ቃል አቀባዩ ዛቻ ሰምተዋል። ዛሬ የአብዱል ፈታ አልቡርሃን ጦር በካርቱም ሰማይ ላይ አውሮፕላኖችን እያበረረ የአየር ላይ ጥቃቶችን ቀጥሏል ያለው የፈጣን ድጋፍ ኃይሎች በዚህም የታወጀው ተኩስ አቁም በይፋ መጣሱን አስታውቋል። በባህሪ የሱዳን ጦር ተዋጊ ጄቶች ጥቃት ሲፈጽሙ እንደነበር አልጀዚራ ገልጾ በፕሬዝዳንቱ ቤተ መንግስት አካባቢ የፈጣን ድጋፍ ኃይሎች ወደ ተዋጊ ጄቶቹ ከባድ መሳሪያዎችን ሲተኩሱ እንደነበር አስታውቋል። የግብጹ አልአህራም ጋዜጣ ዛሬ እንዳስነበበው ሳውዲ በሱዳን ጦር ኃይሎች አዛዥ አብዱል ፈታ አልቡርሃንና የፈጣን ድጋፍ ኃይሎች መሪ መሐመድ ሐምዳን ዳግሎ መካከል ስብሰባ ለማዘጋጀት ሙከራ ያደረገች ነው ሲል አስታውቋል። አልጀዚራ፣ ሱዳን ትሪቡንና አልአረቢያ የመረጃ ምንጮች ናቸው። ቱርክ ወታደሮች እንጂ ኢትዮጵያንን ባሽካንቲ አዲስ አበባ ይግዲጂ ቱርክ በሱዳን የሚገኙ ዜጎቿን ወደ ኢትዮጵያ ያስገባች መሆኑን አስታወቀች። የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቮሶግሉ እንዳስታወቁት እስከዛሬ ማክሰኞ ከ1600 በላይ ቱርካውያን ከመላው ሱዳን ወጥተው ኢትዮጵያ ገብተዋል። ከ30 የሚበልጡ ባሶች በዋንኛነትም ከካርቱም ዋድማዳኒና ካፉሪ ተነስተው ወደ ኢትዮጵያዊቷ ጎንደር ገብተዋል። ቱርካውያኑን ከመተማ እስከ ጎንደር የቱርክ ኤምባሲ በተሽከርካሪ ያመጣቸው ሲሆን ከዛሬ ጀምሮ ከጎንደር ወደ አዲስ አበባ በኢትዮጵያ አየር መንገድ በኩል እየተጓጓዙ ይገኛል። በኢትዮጵያና ሱዳን ድንበር ላይ ረጅም የፍተሻ ሰልፎች እንደሚታዩ ዘገባዎች አመላክተዋል። ቱርካውያኑም የ21 ሰዓት ጉዞን አድርገው ኢትዮጵያ እየገቡ ይገኛል። በርካታ ሀገራት ዜጎቻቸውን በፖርት ሱዳን ባህር አሻግረው ሳውዲ እያስገቡ የሚገኝ ሲሆን ሌሎቹ ደግሞ ወደ ግብጽና ጅቡቲ እያጓጓዙ ይገኛል። አንካራም የካርቱም ኤምባሲ ሰራተኞቿን ብሎም አጠቃላይ ዜጎቿን ወደ ኢትዮጵያ ማስገባትን መርጣለች። የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቮሶግሉ በዚህ ጉዳይ ዙሪያ ከኢትዮጵያ ባለስልጣናት ጋር እንደተወያዩ ተገልጿል። በተመሳሳይ አፍሪካዊቷ ዩጋንዳም 300 የሚጠጉ ዜጎቿን በባስ አሳፍራ ወደ ኢትዮጵያ እያስገባች እንደምትገኝ አስታውቃለች። ዩጋንዳውያኑ ከጎንደር ተነስተው ወደ ሀገራቸው እንደሚበሩ በካርቱም የሚገኘው የዩጋንዳ ኤምባሲ ለሲኤንኤን ተናግሯል። በርካታ ሱዳናውያንም ወደ ኢትዮጵያ መግባት መጀመራቸው ተሰምቷል። ሱዳናውያኑ ስደተኞች በሀገራቸው ያለው ሁኔታ ስላስፈራቸው ወደ ኢትዮጵያ ስደት መጀመራቸውን አልጀዚራ ዘግቧል። በዋነኛነትም የካርቱም ነዋሪዎች የሀገራቸውን ድንበር ተሻግረው ወደ አዋሳኝ ከተሞች መግባት ጀምረዋል ብሏል። አዲስ አበባ ሱዳናውያን ተፈናቃዮችን መቀበል ስለመጀመሩ እስካሁን በይፋ አላረጋገጠችም። ይሁንና ግን የሱዳን የህዝብ ማመላለሻ ባሶች በርካታ ሰዎችን ወደ ኢትዮጵያ ድንበር እያጓጓዙ እንደሚገኝ የሱዳን መገናኛ ብዙሃን ዘግበዋል። እስካሁን ባለው ሁኔታ በመቶ ሺዎች የሚቆጠሩ ሱዳናውያን ወደ ተለያዩ ጎረቤት ሀገራት ተሰደዋል። ቻድ ዋነኛ መዳረሻቸው ነች። አልጀዚራ እንዲሁም አናዱሉ የመረጃ ምንጮች ናቸው። ክቡራን ቤተሰቦቻችን አሁን ደግሞ በዓለም ዙሪያ የተሰሙ አጫጭር ጉዳዮችን እናሰማችሁ። የግብጽ ዲፕሎማት ሱዳን ካርቱም ውስጥ ተገደሉ። ትላንት ምሽት አልአረቢያ ይፋ ባደረገው መረጃ አንድ የግብጽ ወታደራዊ አታሼ መኪና ውስጥ እንዳሉ በጥይት ተመተው ተገድለዋል። በሱዳን የግብጽ ዲፕሎማቱ መሐመድ አልጋራዊ ትላንት ካርቱም ወደሚገኘው የግብጽ ኤምባሲ ሲመለሱ በጥይት ተመተው እንደተገደሉ ካይሮ በይፋ አረጋግጣለች።
ዲፕሎማቱ በሱዳን የሚገኙ ግብጻውያን ዜጎችን ወደ ሀገራቸው የመላክ ሂደትን ያከናወኑ ነበር ሲል የግብጽ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። የሱዳን ጦር ኃይሎች ለግብጻዊው ዲፕሎማት ሞት የፈጣን ድጋፍ ሰጪ ኃይሎችን ተጠያቂ ናቸው ብሏል። በካርቱም ረዳት የግብጽ ወታደራዊ አታሼ መሐመድ አልሁሴን መሐመድ አልራዊ ባልሰይድ አብዱልራህማን ጎዳና በመኪናቸው ውስጥ እንዳሉ አማጺዎቹ ተኩሰው ገድለዋል ሲል የሱዳን ጦር አመሻሹን ባወጣው መግለጫ አስታውቋል። ባሳለፍነው ሳምንት ሌላ ግብጻዊ ዲፕሎማት ጥቃት ማስተናገዳቸው ይታወሳል። የመሐመድ ሐምዳን ዳግሎ ጦር ቡርሃን የሚመራው የሱዳን መከላከያ እኛን ከግብጽ ጋር ለማጣላት እየሞከረ ነው ሲል ግድያውን እንዳልፈጸመ አስታውቋል። ካይሮስ ካሁን ማን ኃላፊነት መውሰድ እንዳለበት ትንፍሽ ያለችው ነገር የለም። አልአረቢያ የመረጃው ባለቤት ነው። ጆሴፍ ባይደን ለሁለተኛ ጊዜ አሜሪካን በፕሬዝዳንትነት ለመምራት ራሳቸውን እጩ አድርገው አቀረቡ። ዛሬ የነጩ ቤት አለቃ ባይፋ እንዳስታወቁት ባለፈው የስልጣን ዘመናቸው የጀመሯቸውን ስራዎች ከዳር ለማድረስ አሜሪካውያን በድጋሚ መሪያቸው አርገው እንዲመርጡኝ እጠይቃለሁ ብለዋል። ምክትላቸው ካማላ ሃሪስ አብረዋቸው እንደሚቀጥሉ አስታውቀዋል። ባይደን ዛሬ ውሳኔያቸውን ባይፋ ያስታወቁት ዳግመኛ ተመርጠው ነጩ ቤት መግባት እንደሌለባቸው አብዛኞቹ መራጮች የገዛ ዴሞክራቲክ ፓርቲ አባላትን ጨምሮ ሊመርጧቸው እንደማይፈልጉ የሚያሳዩ የህዝብ አስተያየት ጥናቶች ይፋ በሆኑ ማግስት ነው። አሜሪካውያን መራጮች በሚቀጥለው ምርጫ ላይ ጆ ባይደንም ሆኑ ዶናልድ ትራምፕ ሊወዳደሩ እንደማይገባ ገልጸዋል። ሁለቱን ሰዎች ድጋሚ ማየት እንደማይፈልጉ በመግለጽ ፋይናንሻል ታይምስ የመረጃ ምንጫችን ነው። ዩክሬን አውሮፓና አሜሪካ አይናቸው ያየ የሩሲያው ከፍተኛ ባለስልጣን አሜሪካ ገብተው የጸጥታውን ምክር ቤት ስብሰባ መርተዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ቪክትሮቪች ላቭሮቭ ትላንት የምክር ቤቱን ስብሰባ በዋና ሰብሳቢነት የመሩት ላቭሮቭ አናሳዎቹ ምዕራባውያን የተቀረውን ዓለም ማፈን አይችሉም ሲሉ ተናግረዋል። ኬቭና ምዕራባውያን አጋሮቿ ሞስኮ የምክር ቤቱን ሰብሳቢነት ስፍራ እንዳትቀበል ከፍተኛ ጥረት ቢያደርጉም በስተመጨረሻ ማሸንፋቸዋለች። ትላንት ስብሰባውን የመሩት ላቭሮቭ ምዕራባውያን የሰው ልጆችን ሁሉ ወክለው እንዲናገሩ የፈቀደ ማንም የለም ብለዋል። የናዚው የኬቭ አገዛዝ በምንም መልኩ የሩሲያ አካል የሆኑትን የቀድሞ ግዛቶችን ወክሎ እንደ ገዢ አካል ሊቆጠር አይችልም ያሉት ላቭሮቭ አሜሪካ ተገኝተው በትልቁ ዓለም አቀፍ ተቋም ተመድ ምዕራባውያኑን ያጣጣለ ንግግር አሰምተዋል። ላቭሮቭ በተባበሩት መንግስታት ድርጅት ውስጥ ላለው ከባድ ቀውስ ምዕራቡን በተለይም አሜሪካን ተጠያቂ አድርገዋል። በአዳራሹ የተገኙ የምዕራባውያን ሀገራት ባለስልጣናት በላቭሮቭ ንግግር በሽቀዋል ተብሏል። ላቭሮቭ ሌላው ያነሱት ጉዳይ የተመድ ዋና ጽህፈት ቤትን ከአሜሪካዋ ኒውዮርክ ወደ ሌላ ሀገር ማዘዋወር እንደሚገባ አመልክተዋል። አሜሪካ ዓለም አቀፍ ተቋምን በዋና መቀመጫነት ለማገልገል ብቁ አይደለችም ብለዋል። ፕራብዳ፣ ታስና አልጀዚራ የመረጃ ምንጮች ናቸው። አሜሪካ ዩክሬን የጠየቀቻትን ሁሉንም የጦር መሳሪያዎች አንድም ሳታስቀር እንደላከችና የኬቭ መልሶ የማጥቃት ዘመቻ በሽንፈት የሚደመደም ከሆነ ከያቅጣጫው ልታስተናግደው ስለምትችለው የሰላ ትችት መጨነቅ እንደጀመረች ተሰማ። የባይደን ቡድን የዩክሬን አጸፋዊ ጥቃት ሳይሳካ ቢቀር የሚመጣበትን መዘዝ ፈርቷል ሲል ትላንት ዘገባ የሰራው ፖለቲኮ ነጩ ቤት ኬቭ ሩሲያ ላይ ድል ትቀዳጃለች ብሎ እንደማያምን ሰምቻለሁ ብለዋል። የአሜሪካ መንግስት በይፋ ለዩክሬን የሚሰጠው ድጋፍ የማይናወጥ መሆኑን እየገለጸ ቢገኝም ጥቃቱ ከሚጠበቀው በታች ውጤት ካመጣ አሜሪካ ላይ የሰላ ትችት ሊሰነዘር ይችላል ሲሉ ባለስልጣናቱ ፍራቻ ውስጥ እንደገቡ ፖለቲኮ አስነብቧል። አሜሪካና አጋሮቿ በቂ የጦር መሳሪያና ጥይት ስላልሰጡ ኬቭ ተሸንፋለች የሚሉ በአንድ ጎን፣ በሌላ ጎን ደግሞ ዩክሬን የቱንም ያህል ብትታጠቅ ሩሲያን ከግዛቷ ማስወጣት እንደማትችል ይታወቃል በሚሉ ትችቶች አሜሪካን ተጠያቂ እንዳያደርጉ አሜሪካውያኑ ባለስልጣናት ስጋት ገብቷቸዋል። ኬቭ ለመልሶ ማጥቃት ያስፈልጉኛል ስትል አሜሪካ ያቀረበችውን የጦር መሳሪያና ቁሳቁስ ዝርዝር ዋሽንግተን አንድም ሳታስቀር መላኳን አንድ ስማቸው ያልተገለጸ የነጩ ቤት ባለስልጣን ተናግረዋል። ፖለቲኮ የመረጃው ባለቤት ነው።
የአሜሪካ ባለስልጣናት የሩሲያውን የግል ወታደራዊ ኩባንያ ዋግነር በአፍሪካ ያደገ የመጣውን ተጽዕኖ ለመክታት ከፍተኛ አዛዦቹን ለመግደል አስበዋል ሲል ዋሽንግተን ፖስት ዘገበ። አሜሪካ በተጨማሪም በአፍሪካ የዋግነር አዛዦችን መረጃ ለዩክሬን በመስጠት እንዲገደሉ አስባ ነበር ተብሏል። መረጃው የተሰማው በቅርቡ ሾልኮ ከወጣው የአሜሪካ ሚስጥራዊ ሰነድ ውስጥ ሲሆን CIA ፔንታጎን እና ሌሎች የአሜሪካ ተቋማት ዋግነር ላይ ጉዳት ለማድረስ ከመቀድ ውጪ ላለፉት 6 አመታት አንድ ተጨባጭ ውድቀት እንኳን ስለማድረሳቸው አይገልጽም። ምራባው ያናገራት ዋግነር አፍሪካ ላይ መጥፎ ተጽዕኖ ያስፋፋ ነው ብለው ሲወነጅሉ ቆይተዋል። ሐላፊው ቱጃሩ ኤቭጌኒ ፕሪጎጂን ግን ዋግነሪቶች በአህጉሪቱ የሚሰጡት አገልግሎት የአፍሪካ ሀገራትን ጸረቅኛ አገዛዝ ፍላጎት እንደሚያጎለብት ይገልጻሉ። የአሜሪካውን ዋሽንግተን ፖስት ዋቢ አድርጎ መረጃውን ያሰራጨው አርቲ ነው። ቡድን ሰባቶች በሩሲያ ጉዳይ ተከፋፈሉ። የአሜሪካ አጋሮቹ ጃፓን እና የአውሮፓ ህብረት ዋሽንግተን ያቀረበችውን ሩሲያን ይበልጥ ዋጋ የማስከፈል ሐሳብ ሳይቀበሉ እንደቀሩ ፋይናንሻል ታይምስ አስነብቧል። የአውሮፓ ህብረትና ጃፓን የቡድን 7 አባል ሀገራት ወደ ሩሲያ የሚላኩ ምርቶችን ያቆሙ ዘንድ አሜሪካ ያቀረበችውን ሐሳብ አጥብቀው እንደተቃወሙና ውድቅ ማድረጋቸውን ዘገባው አክሏል። ሩሲያ የምራባውያንን ቴክኖሎጂ ማስመጣቷን ቀጥላለች ያለችው አሜሪካ ይሄን በሚፈልገው መልኩ ሩሲያን ማዳከም እንዳይቻል እንቅፋት ሆኖብናል ስትል ወደ ሞስኮ የሚላኩ ሁሉ ምርቶች እንዲከለከሉ ሐሳቡን አቅርባለች። ከሷው ጪ 6ቱም የቡድን 7 አባል ሀገራት ይሄማ በጭራሽ አይሆንም ሊተገበር ሁሉ አይችልም ሲሉ ሐሳቡን ውድቅ ሊያደርጉ ችለዋል። ከሰሞኑ በጃፓን ሂሮሺማ ከተማ የቡድን 7 አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ መካሄዱ ይታወሳል። መረጃው የፋይናንሻል ታይምስ ነው። የተከበራችሁ ቤተሰቦቻችን የዛሬው የመረጃ ሰዓታችን ይህን ይመስል ነበር። ስለነበረን ቆይታ ከልብ አመሰግናለሁ። በእያላችሁበት መልካም ጊዜ